ሰላም ጤና ይስጥልን የተወደዳችሁ የፈታ ቤተሰቦች እንዴት ሰነበታችሁ? ፈታሪሊ እለተ ሐሙስ የረፋድ መረጃን ይዘን ቀርበናል። በጥንቅራችን ያዝናቸውን በቅድሚያ እናስተዋውቅ። በራያ ሰሜን ወሎ የሚደረገው ውጊያ ቀናትን ቢያስቆጥርም ዛሬም ድረስ እንደቀጠለ መሆኑ ታውቋል። ህወሓት ወሳኝ የሆኑ ወታደራዊ ስትራቴጂካዊ የሆኑ ቦታዎችን ቢነጠቅም አሁንም ድረስ ከፍተኛ ቁጥር ያለውን ሰው ወደዚሁ ግንባርና ሌሎች ንዑስ ግንባሮች እያጓጓዘ በማሰለፍ ላይ መሆኑ ታውቋል። ጥምር ጦሩ ምሽጎችን እያስለቀቀ ወደፊት ሲገፋ በአንድ ቦታ የተከማቸው የህወሓት ተዋጊዎች የአስክሬን ክምችትም አጋጥሞታል። ሁኔታው አስገራሚም አሰቃቂም አሳዛኝም ነው። ሙሉ መረጃውን ወደ እናንተ እናደርሳለን። ህወሓት ኤርትራ በጀት ድብደባ ፈጸመችብኝ፣ እዩልኝ፣ ስሙልኝ እያለ ነው። ተደበደበች በተባለችው አዲ አሮ ከተማ ጉዳይ ራሱ ህወሓት የፈጸመው ሊሆንም ይችላል። ጠርጥሮ ያሉትንም ሰዎች አካተን ግራና ቀኝ የተሰማውን መረጃ ይዘናል። የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሊቀመጥ ነው። ኢትዮጵያንም ጋብዟል። በዚሁ ስብሰባ ላይ ሪፖርት እንዲያቀርቡ የተጋበዙም እንግዶች አሉ። እነማን ናቸው? ስብሰባውስ በምን በምን መልኩ ነው የሚካሄደው? በኢትዮጵያ ላይ ሊያመጣ የሚችለው ተጽዕኖስ ምንድን ነው? ሙሉ መረጃውን ከጥንቅራችን ያገኙታል። ባህር ዳር ብጥብጥ ለማስነሳት የተጠነሰሰው ከሸፈ። የባህር ዳር ወጣት ዘመነ ካሴ ወደ ታሰረበት እስር ቤት እንዲሄድ ሲደወል ነበር ተብሏል። ምን ተሞከረ? ምንስ ሆነ? ከታማኝ ምንጭ የተሰማ መረጃ አለን። ጋምቤላ ከ50 በላይ ሰዎች መገደላቸውን ኢሰመኮ ሪፖርት አውጥቷል። ዘግናኙን ድርጊት ከሪፖርቱ ያደምጡታል። በተያያዘ ለሸኔ ሎጂስቲክ አቀባይ ናቸው የተባሉ 1000 ሰዎች መታሰራቸው ተነግሯል። መረጃውን እናደርሳለን። ትግራይ በአዲስ መልኩ በበርካታ የውስጥ ተፈናቃዮች ተጥለቀለቀች። ከሰሜን ትግራይ አካባቢ ባገረሸ ጦርነት በርካቶች እየሸሹ ነው ተብሏል። ሙሉን እናሰማለን። የኑሮ ወጪ ሊባባስ ነው። ቤንዚንና ነጭ ናፍጣ የዋጋ ጭማሪ ተደርጓል። ከዛሬ ጀምሮ ተግባራዊ ይደረጋል። በዛሬው ጥንቅራችን ከውጭ መረጃ ማክለናል። ፈረንሳይ ከዩክሬን ወደ ኢትዮጵያ የሚላክ ስንዴ ወጪ ይሸፍናለሁ ማለቷን፣ ዜሌንስኪ ለሶማሊያና ኢትዮጵያ 50 ሺህ ቶን ስንዴ በነፃ ሊሰጡ መወሰናቸውን፣ እንዲሁም ዩክሬን በዶንባስ የህዝበ ውሳኔ ውጤት እጅግ መደንገጧንና የረባ ወታደራዊ እርዳታ ይደረግልኝ ስትል ምዕራቡን ዓለም እየጠየቀች መሆኑን እንመለከታለን። እንደተለመደው ቆይታችሁ ከፈታ ጋር እንዲሆን በአክብሮት እየጠየቅን ወደ መረጃው እናልፋለን። በራያ ግንባር አስደንጋጭ ክስተት ታይቷል። በርካታ የተከማቸ አስክሬን ተገኘ። በራያ አንድ ቦታ ላይ የተከማቸ በርካታ አስክሬን ተገኝቷል። በአሁኑ ሰዓት በራያ ግንባር ውጊያ ከተራራማ ቦታዎች ተገፍቶ ወደ ሜዳ ወርዷል። ትላንት በራያ ግንባር በርካታ የህወሓት አስክሬን በአንድ ቦታ ተከማችቶ ተገኝቷል። አስክሬኑ ከተለያዩ የውጊያ ግንባሮች የተሰበሰበ ሊሆን እንደሚችል ተነግሯል። በውጊያ ያለቀው የትግራይ ወጣት አስክሬኑ ጭምር አንድ ቦታ ላይ ተሰብስቦ የተጣለ ነው። የህወሓት ኃይሎች ከዚህ ቀደም የተዋጊዎቻቸውን አስክሬን ጥለው አይሸሹም ነበር። በመኪና ጭነው ወደ ትግራይ መልሱት እንደነበር ይታወቃል። አሁን ግን በራያ በተለያዩ አካባቢዎች በርካታ አስክሬን አንድ ቦታ ላይ እያከማቹ ጥለውት እንደሄዱ ተነግሯል። በራያ ግንባር እያለቀ ያለው ተዋጊ እጅግ ብዙ ሆኗል። በተለይም የምስራቅ አማራ ፋኖች ጭምር ከፍተኛ መስዋዕትነት በከፈሉበት በበለጎ ግንባር በርካታ አስክሬን አንድ ቦታ ተከማችቶ ተገኝቷል። አሁንም ውጊያው እንደቀጠለ ነው። ህወሓት የለቀቃቸውን ምሽጎች መልሶ ለመያዝ አሁንም በርካታ የትግራይ ወጣቶችን እያሰለፈ ነው። የምስራቅ አማራ ፋኖ ከመከላከያና ከልዩ ኃይል ጋር በመናበብ በየቦታው ተቆርጦ የሚገኙትን የህወሓት ተዋጊዎች እያጸዳ እንደሚገኝ ተነግሯል። በራያ በኩል አራዶም በለጎ ተቆርጦ የቀሩትን የህወሓት ተዋጊዎች ለማጽዳት የምስራቅ አማራ ፋኖች አሰሳ እያደረጉ ይገኛሉ። የምስራቅ አማራ ፋኖች በዚህ ግንባር በብዙ የሚቆጠሩ የህወሓት ተዋጊዎች ላይ እርምጃ እንደወሰዱ ተነግሯል። ህወሓት አሁንም የለቀቃቸውን ቦታዎች መልሶ በእጁ ለማስገባት ከአዲርቃይና ከሰቆጣ መኪናዎችን ጭምር ልኮ ኃይል ለመጨመር መወሰኑን የሚያመለክቱ መረጃዎች ወጥተዋል። በግዳን በኩል የተኩለሽን ምሽግ መልሶ ለመያዝም የህወሓት ኃይል ድጋሚ እየተደራጀ ነው ተብሏል። የህወሓት ኃይሎች ከፍተኛ ኪሳራ እየደረሰባቸው ቢሆንም የተኩለሽን ምሽግ መልሶ ለመያዝ እየተዘጋጁ እንደሆነ ተነግሯል። በአሁኑ ሰዓትም ኃይሉን ወደ ግዳን ተኩለሽ እያስጠጋ ይገኛል። ህወሓት ታጣቂዎችን የሚያመጣው በጨለማ ነው የተባለ ሲሆን ምክንያቱ ደግሞ ከድሮን ጥቃት ለመዳን ነው። ድሮን በጉራ ወርቄ አካባቢ በህወሓት ኃይሎች ላይ ከፍተኛ ጉዳት እያደረሰ ይገኛል። ይህ በእንዲህ እንዳለ ኦነግ ሸኔ በወለጋ አሁንም የአማራ ተወላጆችን እየጨፈጨፈ ነው። በወለጋ የተገደሉት ንጹሐን ቁጥራቸው ከተነገረው ሊልቅ ይችላል ተብሏል። በርካታ የአማራ ተወላጆች በሽብር ቡድኑ ሰለባ እየሆኑ ነው። በተለይም ኔትወርክ ዝግ መሆኑ ችግሩን አባብሶታል ተብሏል።
በሌላ መረጃ ህውሃት በኤርትራ አየር ኃይል ተደበደብኩ አለ። ህውሃት በትግራይ አዲዳሮ በተባለች አነስተኛ የገጠር ከተማ የኤርትራ የጀት ድብደባ መካሄዱን አስታወቀ። እንደ ትግራይ ቴሌቪዥን መረጃ ከሆነ ድብደባው የተካሄደው በዕለተ መስቀል መስከረም 15 ቀን 2015 ዓ.ም ነው። በዚሁ ድብደባ ሰላማዊ ሲቪል ሰዎች የድብደባው ሰለባ ሆነዋል ተብሏል። የሟቾች ወይም የተጎዱት ሰዎች ቁጥር በትክክል አልታወቀም። በዚሁ ድብደባ ዙሪያ ኤርትራ ስሟ ይነሳ እንጂ እስካሁን ድረስ በክሱ ዙሪያ ያለችው ነገር የለም። በትግራይ ቴሌቪዥን የተለቀቀው የቪዲዮ ምስል የሚያሳየው በዚሁ ጀት ድብደባ ቤቶች ሙሉ በሙሉ መውደማቸውን ነው። በዚሁ ዙሪያ የህወሓት አክቲቪስቶች ዓለም በኤርትራ ጉዳይ አንድ ሊለን ይገባል እያሉ ይገኛሉ። መረጃው መለቀቁን ተከትሎ እስካሁን ባለው ሁኔታ ድርጊቱን ያወገዘ ወይም በይፋ የኮነነ መንግስት ወይም አካል አልታየም። አንዳንድ አስተያየት ሰጪዎች ህወሓትን በመረጃው ማመን አይገባም፣ የጀት ድብደባ ደረሰ ተብሎ የተሰራጨው መረጃ ትክክለኛነት መረጋገጥ አለበት፣ ህወሓት በራሱ ከባድ መሳሪያዎች በህዝቡ ላይ ድብደባን ፈጽሞ በኢትዮጵያና በኤርትራ መንግስታት ላይ ክስ ሊያሰማ ይችላል፣ ተቀጣጣይ ፈንጂዎችንም ሊጠቀም ይችላል፣ ከዚያ አለፍ ሲልም የቆዩ ቪዲዮዎችም ለዚሁ የራሱ ፕሮፓጋንዳ ዓላማም ሊውሉ ይችላሉ በማለት ጥርጣሬያቸውን እያስቀመጡ ያሉ አሉ። ምክንያቱ ደግሞ ጥቃቱን በአሳሳቢነት በመውሰድ ዓለም አቀፉ ማህበረሰብ በትግራይ ላይ ከበረራ ነፃ ቀጠናን ወይም ኖፍላይ ዞን እንዲከልል ለማድረግ በማሰብ ነው በማለት ሀሳባቸውን የሰጡ አስተያየት ሰጪዎችም አሉ። በቀጣይ መረጃችን የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሊቀመጥ ነው። ከኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ሊቀመጥ መሆኑን አስታወቀ። ይህን ተከትሎም በኢትዮጵያ ጉዳይ ሪፖርቶች የሚሰሙ መሆኑን የተባበሩት መንግስታት በለቀቀው መረጃ አመልክቷል። ሪፖርት እንዲያቀርቡም ግብዣ የቀረበላቸው ሁለት ኃላፊዎች ናቸው። የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰርዋቴት አንዷ ሪፖርት አቅራቢ ሲሆኑ፣ ሌላኛው ሪፖርት አቅራቢ ደግሞ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴጉን ኦባሳንጆ ናቸው። ስብሰባው የተጠራው በወቅቱ የመስከረም ወር የምክር ቤቱ ፕሬዝዳንት ፈረንሳይ አማካይነት ነው ተብሏል። በምክር ቤቱ ድምፅን በድምፅ የመሻር ስልጣን ያላቸው ቻይናና ሩሲያ የኢትዮጵያን ብሔራዊ ጥቅም በማስጠበቅ ረገድ ጽኑ አቋም ያላቸው በመሆኑ የሚካሄደው ውይይት መደበኛ ያልሆነ ነው ተብሏል። በዚህም ሪፖርት ከማድመጥ ባለፈ ውይይቱ ኢንተራክቲቭ ዳያሎግ ተብሎ የሚጠራው የምክክር ይዘት ያለው ወይም መደበኛ ያልሆነ መስተጋብራዊ ውይይት መሆኑ ታውቋል። ቀደም ብለን እንደጠቆምነው የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰርዋቴት ማብራሪያ ይሰጣሉ ተብሎ ይጠበቃል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴጉን ኦባሳንጆ አጭር መግለጫ እንዲሰጡ ተጋብዘዋል። ኢትዮጵያም በውይይቱ ላይ እንድትገኝ የተጋበዘች መሆኑን የጸጥታው ምክር ቤት መረጃ አመልክቷል። የምክር ቤቱ ስብሰባ መደበኛ ያልሆነና የምክክር ይዘት ያለው በመሆኑ በውሳኔ ወይም በሪዞሉሽን የማይደገፍ በመሆኑ ተጽዕኖ አልባ መሆኑ ታውቋል። ወደ ቀጣዩ ርዕሰ ጉዳያችን ስናልፍ በባህር ዳር ብጥብጥ ለማስነሳት የተጠነሰሰው ከሸፈ። የባህር ዳር ወጣት ዘመነ ካሴ ወደ ታሰረበት እስር ቤት እንዲሄድ ሲደወል ነበር ተባለ። ትላንትና ከሰዓት ስሙን ለጊዜው መጥቀስ አስፈላጊ ያልሆነ ግለሰብ ለባህር ዳር ከተማ ወጣቶች ስልክ እየደወለ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤት ከቦታል፣ የባህር ዳር ወጣት ወደ ሰባት አሚት አሁኑን መትመም አለብን ሲል ጥሪ ያደርግ እንደነበር አንድ ታማኝ ምንጭ ገልጿል። በዚህም ጥሪ በርካታ ሰዎች ተረብሸው እንዳመሹ የተሰማ ሲሆን ለመረጃ ምንጩም የተባለው ግለሰብ ስልክ ደውሎ ተመሳሳይ መልእክት ማስተላለፉን ምስክሩ ገልጿል። አርበኛ ዘመነ ካሴ መታሰሩን ተከትሎ ባህር ዳር ላይ ተቃውሞ በተደጋጋሚ የተጠራ ሲሆን የታሰበውን ያህል ሊሆን አለመቻሉ ታይቷል። ታዲያ መታሰሩን ተከትሎ የታሰበው ነውጥ አለመታየቱ ያሳሰበው አካል ወደ ፌዴራል ሊወሰድ ነው የሚል ሌላ ቀስቃሽ አጀንዳ አስነስቶ ነውጥ እንዲመጣ ለማድረግ ተሞክሯል ተብሏል። ታዲያ ምስክሩ ዓላማው ምንድን ነው? ባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ደግሞ ወደ አዲስ አበባ እንዲወሰድ ማድረግ ነው ሲል ጥያቄ አስቀምጧል። ምስክሩ አክሎ ወንድማችን ዘመነ ካሴ ጉዳይ መዘናጋት ባይኖርብንም በሌለ ነገር ላይ ያልተጣራ መረጃ በማሰራጨት ላይ ተሰማራችሁ አንዳንድ ወንድሞቻችን አደብ እንድትገዙ በትህትና ጠይቃለሁ ሲል ትላንት ባህር ዳር ላይ ሲቀሰቅስ የዋለውን አጋልጧል። በቀጣይ መረጃ ጋምቤላ ከ50 በላይ ሰዎች ተገድለዋል። በጋምቤላ ከተማ ሰኔ 7 2014 ዓ.ም በክልሉ የጸጥታ ኃይሎች በኦሮሞ ነጻነት ሰራዊትና በጋምቤላ ነጻነት ግንባር የተደረገውን ውጊያ ተከትሎ
ቢያንስ 50 ሰላማዊ ሰዎች በጸጥታ ኃይሎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ይፋ ባደረገው 13 ገጽ ሪፖርት ከሰኔ 7 እስከ 9 ቀን 2014 ዓ.ም በሰላማዊ ሰዎች ላይ ከህግ ውጪ ግድያ፣ የአካል ጉዳትና የንብረት ዘረፋ በመንግስት የጸጥታ ኃይሎችና በታጣቂ ኃይሎች መፈጸሙን አመልክቷል። እነዚህን አካላት ይፋ ያደረገው ኢሰመኮ የጋምቤላ ክልል ልዩ ኃይል ፖሊስ፣ የኦሮሞ ነጻነት ሰራዊት፣ የጋምቤላ ነጻነት ግንባር፣ ሚሊሻዎችና ተባባሪ ወጣቶች ድርጊቱን በመፈጸም በመምራትና በማስፈጸም ተሳትፈዋል ብሏል። በሶስቱ ቀናት ውስጥ የክልሉ የጸጥታ ኃይሎች ሴቶችና የአእምሮ ህሙማንን ጨምሮ ቢያንስ 50 ሰላማዊ ሰዎችን በተናጠልና በጅምላ ከፍርድ ውጪ መግደላቸውን ኮሚሽኑ አረጋግጧል። ታጣቂዎቹ ከተማዋን ለቀው ከወጡና ከተማው በመንግስት የጸጥታ ኃይሎች ቁጥጥር ከገባም በኋላ ግድያዎቹ የተፈጸሙ ሲሆን ለዚህ የክልሉ የጸጥታ ኃይሎች ተጠያቂ መሆናቸው ሰፍሯል። ኮሚሽኑ የክልሉ የጸጥታ ኃይሎች ብሎ የጠራቸው የክልሉ ልዩ ኃይል፣ መደበኛ ፖሊሶች፣ ሚሊሻዎች ሲሆኑ ከጸጥታ ኃይሎች ጋር የተባበሩ የተወሰኑ ወጣቶች መኖራቸውን ጠቅሷል። የጸጥታ ኃይሎቹ ባደረጉት አሰሳ ቢያንስ 50 ሰዎችን በመኖሪያ ቤታቸው ግቢና ውጪ በመንገድ ላይና በህግ አስከባሪዎች ቁጥጥር ስር የነበሩ ሰዎችን ጭምር ከህግ አግባብ ውጪ መገደላቸውን ኮሚሽኑ በምርመራ አረጋግጫለሁ ብሏል። በተጨማሪ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት፣ ቁጥራቸው ያልተጠቀሱ በርካቶች ላይ ደግሞ ድብደባና የማሰቃየት ተግባር መፈጸሙን የኢሰመኮ ሪፖርት ያስረዳል። ለዚህም የጸጥታ ኃይሎቹ የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ የሚል ምክንያትም እየሰጡ ነበር ብሏል። በክልሉ የጸጥታ ኃይሎች የተገደሉ ሰላማዊ ነዋሪዎች አስክሬን በክልሉ ልዩ ኃይሎችና ፖሊሶች አማካይነት በጭነት መኪና ተሰብስበው ወዳልታወቀ ቦታ እንደተወሰደና በጅምላ እንዲቀበሩ መደረጉን ኮሚሽኑ የተጎጂ ቤተሰቦችን፣ ነዋሪዎችና የአይን እማኞችን ዋቢ አድርጎ አስፍሯል። በተጨማሪም አስክሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦችን መከልከላቸውን አረጋግጧል። የሟቾች አስክሬን ለምን ለቤተሰቦች እንዳልተሰጠና የተቀበሩበት ቦታ ለምን ለቤተሰቦች እንዳልተገለጸ ኢሰመኮ የክልሉን ፖሊስ ጠይቆ አስክሬን እንዲሰጠው ያመለከተ የከተማዋ ነዋሪ የለም የሚል መልስ ማግኘቱን ገልጿል። የከተማው ማዘጋጃ በበኩሉ ፌዴራል ፖሊስን እንዲያነጋግሩ ለኢሰመኮ ምላሽ የሰጠ ሲሆን የፌዴራል ፖሊስ በበኩሉ አስክሬኖች ተሰብስበው የተቀበሩት በማዘጋጃ ቤቱ መሆኑን መግለጹ ተጠቅሷል። ከክልሉ የጸጥታ ኃይሎች ሌላ የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች ውጊያው በተካሄደበት ዕለት ተኩሳችሁብናል በሚል ምክንያት በመንገድ ላይ ሲንቀሳቀሱ ያገኟቸውን ቢያንስ 7 ሰዎችን መግደላቸውን ያትታል። ከግድያው በተጨማሪ በበርካታ ነዋሪዎች ላይ የንብረት ዘረፋና ውድመት ማድረሳቸውም ተገልጿል። የጸጥታ ኃይሎቹና ታጣቂ ኃይሎቹ ከገደሏቸው በተጨማሪ በተኩስ ልውውጥ ወቅት በየትኛው አካል እንደተገደሉ ያልታወቁ 6 ሰዎች ሕይወታቸው ማለፉንም ሪፖርቱ አመልክቷል። በተከታይ ርዕሰ ጉዳያችን ትግራይ በአዲስ መልኩ በበርካታ የውስጥ ተፈናቃዮች ተጥለቀለቀች። በአዲሱ ሶስተኛው ዙር ጦርነት ትግራይ በአዲስ መልኩ ከፍተኛ ቁጥር ባለው የውስጥ ተፈናቃይ ተጥለቀለቀች መሆኑ ታወቀ። መረጃውን ያሰራጨው ቢቢሲ እንዳመለከተው ከሆነ ከሽራሮ ብቻ ተፈናቅሎ ሽሬ የገባው ተፈናቃይ ቁጥር 210,000 ደርሷል። በአሁኑ ሰዓት ከጦርነቱ ጋር በተያያዘ ትግራይ ዝግ በመሆኗ በጦርነቱ ለተፈናቀለው ህዝብ ከውጭ እርዳታ የሚያስገባ አካል የለም። ቢቢሲ 270,000 ህዝብ ተፈናቀለ ያለው ከሽራሮ ተፈናቅሎ ሽሬ የገባውን ብቻ ነው። ቢቢሲ በዚሁ ዘገባው በርካታ ሰዎች ከሽሮ እንዲፈናቀሉ ያደረገው በሽራሮ የደረሰው ተከታታይነት ያለው የከባድ መሳሪያ ድብደባና የኢትዮጵያ ጦርም ሽራሮን በመቆጣጠሩ ነው። በአሁኑ ሰዓት በዚያው በትግራይ ያለውን እርዳታ ለማከፋፈል የተባበሩት መንግስታት ድርጅት ጥረት እያደረገ መሆኑ ታውቋል። ወደ ትግራይ ገባ የነበረው እርዳታ የቆመው ህወሓት ሶስተኛው ዙር ወረራ መክፈቱን ተከትሎ ነው። በአሁኑ ሰዓት በሽራሮ ብቻ የተፈናቀለው የትግራይ ተወላጅ ከግማሽ ሚሊዮን ይለፍ እንጂ በሌሎች አካባቢዎችም በተመሳሳይ መልኩ ከፍተኛ መፈናቀሎች እየታዩ መሆኑ ታውቋል። ቀደም ብሎ በነበሩት 2 ተከታታይ ጦርነቶችም ከፍተኛ ቁጥር ያለው የትግራይ ተወላጅ የተፈናቀለበት ሁኔታ ነበር። እንደ መረጃው ከሆነ በአሁኑ ሰዓት ትግራይን ጨምሮ አጠቃላይ ጦርነቱ ባካለላቸው በአማራና አፋር ጭምር በጠቅላላው 13 ሚሊዮን ዜጎች ተፈናቅለዋል። ወደ ቀጣዩ መረጃችን ስንወስዳችሁ ለሸኔ ሎጂስቲክ አቀባይ ናቸው የተባሉ 1000 ሰዎች ታሰሩ። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ለኦነግ ሸኔ ታጣቂዎች ሎጂስቲክ የሚያቀርቡ ከ1000 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን አስታውቋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ኦነግ ሸኔ በኦሮሚያ ክልል በንጹሐን ዜጎች ላይ በተደጋጋሚ አሰቃቂ ግድያዎችንና መፈናቀሎችን እያደረሰ ይገኛል።
ይህ ቡድን ለዘመናት አብሮ በኖሩ ህዝቦች መካከል የጥላቻ ቅስቀሳዎችን በማድረግ ህዝብን ከህዝብ በማጋጨት ሀገሪቱን የትርምስ ቀጠና እያደረገም ይገኛል። ቡድኑ በመንግስት መዋቅር ውስጥም የራሱን አስተሳሰብና ተግባር የሚደግፉና የሚተገብሩ ተባባሪዎች እንዳሉትም በተጎጂዎች አንደበት ይነሳል። ኦነግ ሸኔ ከሌላው በሽብር ከተፈረጀው ህወሓት ጋርም በይፋ ጥምረት መፍጠሩ አይዘነጋም። የኦነግ ታጣቂዎች ከኦሮሚያ ክልል በተጨማሪም በቤንሻንጉል ጉሙዝ ክልል እንዲሁም በቅርቡ በጋምቤላ ከተማ ከሌሎች ታጣቂዎች ጋር ጥምረት በመፍጠር በመንግስት የጸጥታ ኃይሎችና በሰላማዊ ዜጎች ላይ አሰቃቂ ግድያዎችን ፈጽመዋል። ዛሬ በመከላከያ ሚኒስቴር የደቡብ እዝ ለሚዲያዎች በላከው መረጃ እንዳስታወቀው በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ባከናወነው የዘመቻ ስራ ከ1000 በላይ የቡድኑን የሎጂስቲክስ ስራ የሚያከናውኑ አባላት በቁጥጥር ስር አውሏል። በቁጥጥር ስር የዋሉት አካላትም የኦነግ ታጣቂ ኃይልን በመደገፍ ሎጂስቲክስ የሚያቀርቡ ልጆቻቸውን ለታጣቂ ኃይሉ አሳልፈው የሰጡና የሽብር ቡድኑን ዓላማ የሚደግፍ ተግባር ፈጽመዋል። በዞን ውስጥ ካሉ 11 ወረዳዎች መካከል በተመረጡ 7 ወረዳዎች የጸጥታ ግብረ ኃይሉ ባከናወነው ስራ ከ1000 በላይ የሽብር ቡድኑን ተግባር የሚፈጽሙና የሚያስፈጽሙ አካላትን በቁጥጥር ስር መዋላቸውን መግለጫው ጠቅሷል። በተከታይ ርዕሰ ጉዳያችን ቤንዚንና ነጭ ናፍጣ የዋጋ ጭማሪ ተደረገ። ከዛሬ መስከረም 18 ቀን 2015 ዓ.ም እኩለ ሌሊት ጀምሮ ተግባራዊ የሚደረግ ጭማሪ ታውጇል። የነዳጅ የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉንና ከዛሬ መስከረም 18 ቀን 2015 ዓ.ም እኩለ ሌሊት ጀምሮ ተግባራዊ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር ማምሻውን አስታወቀ። ሚኒስቴሩ እንዳስታወቀው በአዲስ አበባ ከተማ ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም ሆኗል። ሌሎች የነዳጅ ውጤቶች ማለትም የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባሉበት እንዲቀጥሉ መወሰኑን ሚኒስቴሩ ገልጿል። በሌላ በኩል አነስተኛ ገቢ ያላቸውን ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ህዝቡን እንዲያገለግሉ የተመረጡት የህዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አለመደረጉንና ተሽከርካሪዎቹ በሐምሌ ወር በተወሰነላቸው ዋጋ መሰረት ቤንዚን በሊትር 40.26 ብር፣ ነጭ ናፍጣ በሊትር 40.86 ብር እየገዙ እንዲቀጥሉ ብቻ ሳይሆን ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ ስለሆነ በሚቀጥለው ጊዜ ዋጋ እስኪሻሻል ድረስ በህዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ አለመደረጉን ንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በመጨረሻው መረጃችን ዩክሬን በህዝበ ውሳኔ ውጤት እጅግ ደንግጣለች። የረባ ወታደራዊ እርዳታ ይደረግልኝ ስትል ምዕራቡን ዓለም እየጠየቀች ነው። ኪቭ ዓለም የክሬምሊንን ህገወጥ ድርጊቶች በአስቸኳይ ሊያወግዘው ይገባል ስትል ተደምጣለች። አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸውን ተከትሎ ከፍተኛ ድንጋጤ ውስጥ የገባችው ዩክሬን የምዕራቡ ዓለም ትርጉም ያለው ወታደራዊ ድጋፍ ያድርግልኝ ስትል ተማጸነች። የዩክሬን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዩክሬን የአውሮፓ ህብረት፣ ኔቶና የቡድን 7 ሀገራት በአስቸኳይና በከፍተኛ ደረጃ በሩሲያ ላይ የሚያደርጉትን ጫናና የሚጥሉትን ማዕቀብ እንዲገፉበት ጠይቃለች። ዩክሬን ምዕራባውያን ለዩክሬን የሚሰጡት የጦር መሳሪያ እርዳታ እንዲያሳድጉም ጥሪ ማቅረቧን ሮይተርስ ዘግቧል። በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው የሚታወቅ ነው። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝበ ውሳኔ የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔስክ ሪፐብሊኮችን ያካተተ ነበር። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትላንትናው ዕለት ድምፅ መስጠት ሂደት መጠናቀቁን አስመልክቶ መግለጫ ሰጥተዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።